እረኛዬ ድራማ እጅግ እንደተወደደ በአራት ምዕራፍ ብሎም በ48 ክፍል የተላለፈው እረኛዬ ተከታታይ ድራማ በትናንትናው ዕለት ማለትም ሁሉም በቤቱና በሥራ ምክንያት ቤቱ ለመታደም ያልቻለው ቀሪው ህብረተሰብ በኢንተርኔት እየተከታተለ አብሮን እያነባ ፍጻሜውን አግኝቷል። የእናናሙ አሟሟት በንጹሐን ዜጎች ወይም ደግሞ ደማቸው በከንቱ ለፈሰሰ ወገኖቻችን መታሰቢያነትን አብስረዋል። ምናልባት የእናና አሟሟት አሁናዊ ሀገራችንን ሁኔታ የእያንዳንዳችንን ሕይወት በቴሌቪዥን መስኮት ያስቃኘን ነው። ጤና ይስጥልኝ ውድ የመሰላል ሚዲያ ተከታታዮች፣ ይህ የመሰላል ሚዲያ የዩቲዩብ ቻናላችን ነው። ቻናላችንን ላይክ፣ ሰብስክራይብ፣ ሼር በማድረግ ቤተሰብ ይሁኑ። አዳዲስ መረጃ እንዲደርሶት የደወል ምልክቷን በመጫን ትኩስ መረጃዎችን አብረውን ይጋሩ። እረኛዬ ድራማ በአራት ምዕራፍ ብሎም ደግሞ በ48 ክፍል ሲተላለፍ የነበረው በትናንትናው ዕለት ፍጻሜውን ያገኘው እረኛዬ ድራማ የብዙሃንን ልብ አንቆ እንደያዘ በሀገራችን ተከታታይ ድራማ የራሱን አሻራ ያስቀመጠ ከፍ ብሎም የተጻፈ አሁናዊ ሀገራችንን ሁኔታ የአኗኗር ዘይቤያችንን ያለንበትን ሁኔታ ፍንትው አድርጎ ያሳየን እንደሆነ ብዙሃኖች ምስክርነታቸውን ሰጥተዋል። ምናልባትም የእናና አሟሟትና በራሳቸው እይታ ውስጥ ሆነው የአብረው የተከታተሉ ሰዎች አብረው አንብተዋል። በድራማው ፍጻሜ ላይ እናና እንዴት ትሞታለች ያሉ እንዲሁም ደግሞ ድራማው መቀጠል ነበረባቸው የሚሉ ወገኖች በማኅበራዊ ሚዲያ የተለያዩ ሐሳቦቻቸውን እያስቀመጡ ናቸው። እውነት ለመናገር እኔም ከእነዚያ ሰዎች ተርታ ውስጥ እመደባለሁ። የድራማው ተዋንያን ደራሲያንና ፕሮዳክሽኑ በአጠቃላይ ድራማው ላይ የተሳተፉ የነበሩ ሁሉ ትናንትና ምሽት በሸራተን አዲስ ሆቴል የእረኛዬን ድራማ መዝጊያ ፕሮግራም ላይ ታድመዋል። ተመልካችም በሚያነባበት ሰዓት እነሱ ሥራቸውን ጨርሰው ሲመሰጋገኑ አምሽተዋል። የተሰጣቸውን ካራክተር ሆነው ብቃታቸውን አስመስክረው በድርሰቱም ሆነ በተወናው በተከታታይ ድራማም አሸናፊ እንደነበረ ሁላችንም እናውቃለን። በመዝጊያው ፕሮግራም ላይ የተሳተፈችው የምንወዳት ተዋናይ አረጋዊን አሰፋ እንዲህ በማለት ተናግራለች። እውነት እጃችሁን ቁርጥማ ተንካችሁ አሁንም እንዲህ ያለ ከፍ ያለ ሥራ ለመሥራት ያብቃችሁ ስትል ገልጻለች። ከማኅበራዊ ሚዲያ ራሱን በትንሹ ያገለለው ገጣሚ በላይ በቀለ ወያ ታዳሚውን ፈገግ ያስባለ ሁለት መስመር ንግግር ተናግሯል። እናና አንድ ይሞታለች፣ ቤተሰቦቿን መርዳት ነው ያለብን ብሎ በማለት ፈገግ አስብሏቸዋል። በአራት ምዕራፍ በ18 ክፍሎች ሲተላለፍ የነበረው ተከታታይ የቴሌቪዥን ድራማ ሁለት ተዋንያን በሞት መለየታቸው የማይረሳ ነው። የመጀመሪያዋ መስከረም የተባለች ተዋንያን ስትሆን በመጀመሪያው ምዕራፍ ክፍሎች ላይ የነበረች በአብነት መንደር ውስጥ የምትኖር ነዋሪ መሆኗን የምናስታውሰው ነው። ተዋናይዋ አደረባት ሕመም ምክንያት በሕክምና ስትረዳ ቆይታ ከዚህ ዓለም በሞት ልትለይ እንችላለች። ለቤተሰብ፣ ለወዳጅ፣ ለዘመድ መጽናናትን እየተመኘን ነፍስ ይማር ለማለት እንወዳለን። በሌላኛው ደግሞ እስከ መጨረሻው ክፍል ተቀርጾ በረዳት ዳይሬክተር የተሳተፈው ሌላኛው ተዋናይ እንዲሁ ባደረበት ሕመም ምክንያት በሕክምና ሲረዳ ቆይቶ ከዚህ ዓለም በሞት ተሰናብቷል። እረኛዬ ድራማ ሲነሳ አብረው የሚነሱ የኪነ ጥበብ ታላቅ ባላሻሮች ናቸው። በድጋሚ ነፍስ ይማር ለማለት ወደድን። ተዋናይና ረዳት ዳይሬክተር ሳምሶን በቀለ እስከ መጨረሻው ክፍል ተመልክተነዋል። ከቀረጻውም በኋላ ባደረበት ሕመም ምክንያት በሞት መለየት ችሏል። በአጠቃላይ እረኛዬ ድራማ ሲጠናቀቅ መታሰቢያነቱ በከንቱ ደማቸው ለፈሰሰ ወገኖቻችን ይሁን ሲሉ አዘጋጆቹ ይፋ አድርገዋል። ይህንን ሀገራዊ ድራማ አሁናዊ የአገር ሁኔታ በማዋዛት የትወና ድራማ ጥግ ላሳዩ በዚህ ድራማ ላይ የተሳተፉ ሁሉ በሚዲያና በኢትዮጵያ ሕዝብ ከልብ ለማመስገን ወዳለሁ። የሞቱትንም በአጸደ ገነት ያኑርልን። እናንተስ ውድ የመሰላል ሚዲያ ተከታታዮች ስለ ፊልሙ ምን አስተያየት ታሳላችሁ? እናንተስ ውድ የመሰላል ሚዲያ ተከታታዮች ስለ ፊልሙ ምን አስተያየት አላችሁ? ማለቅ ነበረበት ወይስ መቀጠል? እናና የስ መሞት ነበረባት? የተሰማችሁን ሐሳብ አስተያየት ኮመንት ላይ በመግባት አስቀምጡልን። ቸር ጊዜ ተመኘን።